በዘር በሃይማኖት በጎሳ በነገድ መጥፋት ጉንዲቀር ጥላቻ እንዲወገድ ባስመሳው ባስመሳዮች ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ እንዳንከፋፈል በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መጥፋት ጉንዲቀር ጥላቻ እንዲወገድ ባስመሳው ባስመሳዮች ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ እንዳንከፋፈል በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መጥፋት ጉንዲቀር ጥላቻ እንዲወገድ ባስመሳው ባስመሳዮች ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መጥፋት ጉንዲቀር ጥላቻ እንዲወገድ ባስመሳው ባስመሳዮች ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ እንዳንከፋፈል በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መጥፋት ጉንዲቀር ጥላቻ እንዲወገድ ባስመሳው ባስመሳዮች ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መጥፋት ጉንዲቀር ጥላቻ እንዲወገድ ባስመሳው ባስመሳው ሁለቱ አምባገነን አመራሮች በአፍሪካ ቀንድ ላይ የሚገኙ ሲሆን ከባድ ጦርነቱ በመግባት ወደ 200 ሺህ ሰዎች ይጨርሳሉ። በሌላ በኩል ደግሞ የአንዱን አንዱ እያሰለጠነ የአንዱን የኢትዮጵያ ወያኔ ለማውረድ ሻቢያ አዘጋጃለሁ ይላል፣ ወይ ሻቢያ ለማውረድ ወያኔ አዘጋጃለሁ ይላል። በአንድ በኩል ደግሞ ዞር ብለን ስና የሚያስቸግረን ምንድን ነው? ሁለቱም አካባቢ ላይ መሪዎች በመሪ ላይ የሚገኙት ሰዎቹ በትውልድም የተዋለዱና የተጋቡ ናቸው። ሀፍ ብሪድ ናቸው። ግማሻቸው ኢትዮጵያዊ፣ ግማሻቸው ኤርትራዊ የሆኑ በአሁኑ ጊዜ ስልጣን የሚመሩት እነሱ ናቸው። ሁለቱም አመራሮች አመራር ካልናቸው ወይም ጉጅሌ በእነሱ አነጋገር ህዝባቸውን እየጨፈጨፉ፣ በተለይ ኤርትራውም እየጨፈጨፈ ህዝቡን እያባረረ የመጣለትን ህዝብ አብረውት የመጡላቸውን ጓደኞቻቸውን ሁሉ እስር ቤት በመቀምቀም ከባድ ችግር ውስጥ ጥሎ የሚገኝበት ሁኔታ ነው ያለው። ከተገለጡም በኋላ ኤርትራውያን እየሸሹ ወደ ጥንታዊ እናት ሀገራቸው ወደ ኢትዮጵያ ጥገኝነት ሲገቡ በካምፕስ እየተቀመቀሙ የተወሰኑት ብቻ ትምህርት እንዲሳተፉ የሆነበት ሁኔታ ነው ያለው። ሀገራቸው ላይ ደግሞ ያ የታገዱበት የቆሙበት አላማ አጠው እንዲሰደዱና ሞት እንዲዳረጉ የተደረገበት ሁኔታ ነው። ኢትዮጵያ ውስጥ ያለው መንግስት ደግሞ ለኤርትራ ቆም ያለው ብሎ በአንድ በኩል ይተኩሳል፣ በአንድ በኩል ደግሞ ለኤርትራ ያቆምክነን ኤርትራን አትጉብን በነታ ነጻነት አንመጣትም ጥብር እያሉ
ህዝቡን በሊምቦ ውስጥ አስቀምጠውታል እያጀናበሩ ነው። አሁን ስለዚህ ውይይቱን ከብታለን። የውይይቱ በሁለት ሰው ይመራል፣ በራሄልና በቢንያም። ራሄል ማሞ እና ቢንያም ሙሉጌታ። ቢንያም በእሱን ጀምርና በራሄል እንደመድመዋለን። ቢንያም ምንድን ነው የሚለን? የታክቲካል እንጂ የስትራቴጂ ጠላት አይደሉም ነው የምትለ? ቢንያም ብላንተ እየመጣሁ ምንድን ናቸው ነው የምትለ? የስታቲ አንተ የታክቲክ ናቸው ነው የምትለው? ስለዚህ ስትራቴጂ ከባድ የሆነ ጠላቶች ናቸው። በአንተ እንጀምራለን። ያንተን አርጉመንት ቆይ ልኳትል እንጂ አቸኩ አርጉመንትን ስጠን። አሁን ድምፅን ከፍ አድርገው። አንተ የምትለው የስትራቴጂክ ጠላቶች ናቸው። በምንም አይነት እነሱ ዝምድናቸው የደም ቢሆንም ከባድ የደም የተቃቡ ከባድ የሆኑ ጠላቶች ናቸው ነው የምትለው? አዎ፣ እኛ እንደዛ ነው የምንለው። እሱን የሚያሳይ አንዳንድ ነጥቦችን አነሳለሁ። ሌላውን ደግሞ ቀሪው ቡድኑ አባላት ያነሳሉ። የመጀመሪያው ነጥቤን ማንሳት ፈልገው ያው ወያኔ ከጦርነቱ በኋላ ዋና ፖለቲካል ኦብጀክቲቭ የሆነ የነበረው አሁንም እያደረገ ያለው ኤርትራን አይሶሌት እና ሳቦቴጅ ማድረግ ነው እና ያን ደግሞ እየተሳካለት ነው። ሌላው ደግሞ ሆስታይል የሆነ ፕሮፓጋንዳ ቀን በቀን ቀን እና ለሊት በማሰራጨት የኤርትራን ስም በማጥፋት እያደረገ ያለው እሱ አንድ ሌላኛው ነጥብ ነው። ሁለተኛው ደግሞ ኖ ፒስ ኖ ዋር በሚለው ስትራቴጂ የኤርትራን ኢኮኖሚ እያዳከመ ነው ያለው። ስለዚህ ይሄ የሚያሳየው ወይ ሁለቱ ጠላት መሆናቸው ነው፣ ስትራቴጂካል ጠላት መሆናቸውን ነው የሚያሳየው። ሌላውን ደግሞ ቀሪው የቡድን አባላት ያነሳሉ። አሁን ወደ ሀና እንሄዳለን። ሀና ደግሞ ራሄል ሶሪ ራሄል የምትለን ድራማ ነው የሚጫወቱብን፣ እንደ አሻንጉሊት የተጫወቱብን ነው ያሉ። እነኚህ ሰዎች በእጅ አዙር አንድ ናቸው። የእነሱ ፍቅር አልጠፋም እንዳለ ነው። እነሱ ማመን አንችልም ነው የምትለው? እጇን ካላነሳች አላያትም። አሁን አይዞ እስክንድር። እሺ ቆቆ ሚክሮፎንሽ እንደተሰበረ ነው። ሚክሮፎንሽ ዘግተሽ ነው ነበር ማለት ነው። ኦኬ ቀጥይ። አንቺ የምትይው ምንድን ነው? እነኚህ ሁለቱ ሪጅሞች ድራማ እየተጫወቱ ነው በሁለቱ ህዝቦች ላይ ነው የምትይው ያለሽ? እስኪ አብራሪ ፖይንትሽ። የማስመሰል ጠላትነት ነው ያላቸው ብለን እናምናለን እኛ። ይህንን ስንል በመሰረቱ ከአነሳሳቸው ወይም ደግሞ ከአጀማመራቸው ከአመሰራረታቸው ብንጀምር ስማቸውን ቴሌፍ እና ቴሌፍ ብለው ተመሳሳይ ነገር ተመሳሳይ አቋም ይዘው የተነሱ ድርጅቶች ናቸው ሻዕቢያ እና ወያኔ። ከዛም ባሻገር ደግሞ አምባገነን እና ጨቋኝ የሆነ አስተዳደራቸው በኢትኒክ ፌዴራሊዝም በሚል ሲስተም ወይም ስትራቴጂ በመጠቀም ሁለቱም ሀገሮች ላይ ወያኔም ኢትዮጵያ ላይ የሚጠቀመውን ስትራቴጂ ሻዕቢያም ኤርትራ ላይ እየተጠቀመ ህዝቡን በተለያየ መልኩ እርስ በርሱ ተከፋፍሎ አንድነት እንዳይኖረው እና ተቃውሞ የእነሱን ጨቋኝ እና አምባገነን አስተዳደር እንዳያወርድ በማድረግ ለረጅም ጊዜ እነሱ በአስተዳደር ላይ ቆይተው ራሳቸው እንደፈለጉ ፈላጭ ቆራጭ ሆነው እንዲኖሩ የሚያደርግ አንድነት ያለው ስትራቴጂ ያላቸው ብለን እናምናለን። ከዛም ባሻገር ደግሞ እንግዲህ ጸባቸው የውሸት ነው የምንልበት የተለያየ ምክንያት አለ። ሲለያዩ ገና ኢንዲፔንደንስ የሆነች ኤርትራ ተፈጠረ ተብሎ ኢንዲፔንደንስ ደይ ወይም ደግሞ የነጻነት ቀን ሲከበር የእኛ ሰዎች እዛ እየሄዱና አብረው በማክበር ነው የጀመሩት ማለት ነው። ከዛ በኋላ ግን ተጣላን ብለው ለሾ ለማስመሰያ የተለያየ መንገዶችን ሲጠቀሙ ነበር። ለምሳሌ የድንበር ጸብ አለ በሚል በጣም ብዙ መቶ ሺዎች የሚቆጠሩ ሰዎችን የታጣበት የማስመሰያ ጦርነት እስከ ማካሄዱና የደረሰ በጣም በጭካኔ የተሞላ የማስመሰያ ስራዎችን ነው ሲሰሩ የነበረው። ከዛ በተጨማሪም ሌሎችን ኦኬ አሁን እንግዲህ ሁለታችሁም የሰጣችሁት የአርጉመንት ሁለታችሁም ያቀረባችሁት
እንት ቪዲዮዎች አለ አንቺ ታክቲካል በሚለው ባንቺን ጀምርና ሁለታችሁን ያበሳቀረን ቪዲዮዎችን ያሳየን በእውነት በኩል ያለውን አቋም ለማሳየት ሞክራለን አብራችሁን ልትቆዩ እንጋብዛችኋለን የመጀመሪያ የታክቲካል ነው በሚለው ባህ ተመስከረም ላይ መጀመሪያ 1992 ላይ ተደረገው ንግግር ወያኔዎች ደገደፉትን በራሃይ ላይ ቀረበ ነው ያኛው ሚያፈስ ለምታውቁ በዛ ሰዓት ላይ ነበረው ኤርትራውያን ገና አውሮፕላን ሊነዷን ነበሯቸው የእኛን ሰዎች እንደታደሰ ሙሉን ያዘጋጅቱ በመጠቀም ትምህርት ቤት ላይ ጣሉት አደጋና አላፊ እያሳያችኋል ህፃናት ትምህርት ቤት ላይ የደረሰው አደጋ ነው ይህን ታውቁታለህ ሁላችኋል ይህ በስትራቴጂክ ሁኔታ ነው በታክቲካል ደግሞ ስናይ እሷ ባለችው መንገድ ስንሄድ እናሰለጥናለን በማለት የውሸ ድራማ የሚጫወቱትን ደግሞ እናዳም ይህም እየተለዝኑ እየቀረቡ ስለ ድርጅታቸው ገለጻ የሚያደርጉልን ጀነራል ከማል እንኳን የላቸው ይህን በል ሲባሉ ቀርቦ ይህን ይላሉ ከዛውም ቅጥረኛ ናቸው ያሳየን ሻምበሉ በዚህ ሁኔታ ላይ ምንድነው ኢትዮጵያ ነጻ አውጪ ተብሎ ኤርትራ ውስጥ ሲገኙት አሻንጉሊቶች ድረኛ ድርጅት እንደነበረው ከማድገርቹ ያን ያህል ወታደር ይዞ ከገባ በኋላ እጁን እንዴት እንደሰጠና የሚጫወቱትን ድራማ ሻቢያና ወያኔ በጃጅር የሚያወጡት የስትራቴጂ ጠላት እንዳልሆኑ የሚያሳይ ነው ይሄኛው ደግሞ የራሄል የሚገድል የቅድሙ የሚያሳየው የእንተና ጉዳይ ነው ለምን ደረጃ ለምን ተሞላ? ስለዚህ አሉት ደግሞ በቅንነት
ሱዳን ለታ ለማውጣት ያሉት ምን አይነት መስዋዕትነት እንደከፈሉ አቃለሁ። በጣም ጥሩ አምልጠው ወደ ጎንደር አካባቢ ያለው ቦታዎች ላይ ገብቶ አንዳንድ የራሳቸውን ተናጠል እንቅስቃሴ ያደርጋሉ። ከዚህ ውጭ ምንም የሚደረግ ነገር የለም። እና ከቶም እንደተከሱት እንደምታዩት የሻቢያ ይሄኛው አርጉመንት ደግሞ የሚያሳየን ምንድን ነው? የሻቢያ ድራማ የወያኔና ሻቢያ በጃዙር አብረው እንደሚሰሩ ነው ይሄኛው አርጉመንት የሚያሳየን። ቀጥላለን አርጉመንታችንን። አንድ ላይ ደግሞ እንደሆኑ የሚያሳይ ሁለቱ አንድ ላይ ናቸው። በቢኒያም ደግሞ በቢኒ የተላከን ቪዲዮ አለ። On September 7, 2015, Eritrea accused its neighbor Ethiopia of ratcheting up threats of invasion. For a large part of their history, the two nations have been in constant conflict with each other. So why do Eritrea and Ethiopia hate each other? እንዴት ምትለው ደግሞ strategically ራሳቸው አይዋደዱም። ኤርትራና ኢትዮጵያ በጠቅላላው ለብዙ መቶ ለብዙ አመታት የተብዙ ወጥ ታን ያን እንደምታውቁ በዛን ጊዜ 30 አሁን ደግሞ ያለው ወያኔናት ወደ 50 አመታት ተስበራሳችን እንደምንፋጅና እንደማንዋደድ የስትራቴጂካ ጣላቶች እንደሆነ ቢኒያም ያቀረበልን። Well, originally Eritrea emerged as an Italian colony during the 1800s Western Strike. ታሪኩን ሳምንታሳየን ከዛ ደግሞ በሌላ በኩል አንድ እንደሆነ የሚያሳየው ለትግል ከገቡ በኋላ ኑ ታገሉ ነጻ ታወጣላችሁ ብሎ ከጠሩ በኋላ የሚያረጉት ድራማ ነው። ማዘም የያብኝች ግማል ቀንበር ያቁት ይችላል እና ለዛም ነው አማራ ሰጣ እሱ ገደውልኩት ወንድም ይስነ ነበር። እንዴታችን እንደምታውቃት ያርበኛዎች ግንቦት 7 ታባን ነበረች። አምና ኤርትራን ገብታ ነበር ተዋርዳ እዛ ደርሶባት የነበረውን በደልና ተመልሳለው ያለ ጃን ደሰጠች ነው። ይሄ ድራማ ሁለቱ በጃዙር ያዳከሙ ትግል እንዳሉና የራሃይል ጎን ነው የሚያሳይ። እኛም ያቀረብነው ቪዲዮ ከዩቲዩብ ከኛ እንትን ከወረደ በኋላ በግላች የሰቀሉ ሰዎች ላይ በሰፊው ተገልጾ እኛም ገልጸናል። ያን ቪዲዮ አግኝታ ራሃይል አቅርባለች። አሁን ወደ ውይይታችን እንገባለን። ለቤታችን በሁለቱ ጎን ያለው ልጆቻችን በመጥራት ለማከራከር ተዘጋጅታችሁ ትንበሉ በክርክሩ ለትውልዳችን እንድንጠቀምበት መሆን አለበት። የሚጠቅመው ምንድነው? በብዙ ሰው አንጎል ውስጥ ያለ ነው። ኤርትራና ኢትዮጵያ በሁሉ ጣላቶች ናቸውነ ወንስ የሁለቱ ህዝቡን ሳይሆን የገዥው መደብ ነው ማለት። የገዥው መደብ ራሃይል የምትለን ጣላት አይደሉም አብረው ነው ያሉ ጅና ጓንት ናቸው ነው የሚለው የምትለን ቢኒ ሚላን ነው ነው ጣላት ናቸው። ብዙ ደም ፈሷል፣ ብዙ ተዋግቷል። መለየት ያለብን ወያኔና ትግል ነው እንጂ ከወያኔ በፊት ያለውን አይደለም። እኛም እናራው ወያኔ ከመጣ አብረው ከመጡ ጀምሮ ያለው ነው። ወደ ኋላ እንዳትጓዙ ጋብዛቸዋለሁ። ውይይቱ የእናንተ ነው መድረኩ። ራሄል ያንቺን ሰው ጥሪ ማንን ጠራሽ? ጽጌ። የራሄል ልጅ ጽጌ ጽጌ ደረሽ። ኦኬ ጽጌ፣ ወደ በትልቁ ላምጣ። ጽጌው ያንቺ ነው መድረኩ። አሁን ማሸንን ፖይንት ልሰጥ ቪዲዮ ከአንድ አፍታ። ጽጌ ጽጌ ጀምሪ። እሺ አመሰግናለሁ። በመጀመሪያ ወያኔና ሻቢያ ስትራቴጂ ጣላቶች አይደለም ያላቸው፣ የቴክኒካል ነው ያላቸው። ምክንያቱም ወከላ ያሉት ኤርትራኖች እንዳሉ ኤርትራኖች ናቸው። ሁለተኛ ነገር ተዋርደዋል፣ ተዛምደዋል እና እነሱ አላማቸው እና የድሮ ከበፊቱ መቀዳቸው ምንድን ነው? ኢትዮጵያን እየበዘበዙ ኤርትራን የማልማት ሀሳብ ነው ያላቸው። ለምሳሌ ስብሀት ነጋ፣ በረከት ስምኦን የድሮስ አዳሩ እነዚህ የኤርትራ ተወላጆች ሆነው ኤርትራን እየጠቀሙና እያገለገሉ ነው ያሉት። የኤርትራ ህዝብ ህዝቤ ነው፣ ሀገራችን ሀገራችን እያሉ ናያትና አንድ ሀሳባቸው ኢትዮጵያን በዝ ነጻ አድርገው የእነሱን ሀገር ማልማት ነው። እያ አንድም ባድሜን የኢትዮጵያ ነበረ ወደ ራሳቸው አድርገዋታል። አሰብንም እንደዛው። ያ ማለት ምንድን ነው? እጅና ጓንት ሆነው እዛ ኢትዮጵያ ላይ ሆነ ለማስመሰል ጠላት መስለው ኢትዮጵያ እያለምን ነው ያገለገሏት ነው
ገብቶ ለመሳወታጅ የሚያረግ ሰው ብቻ ነው ሌላ ነገር ስልከፍቶ ሌላ የሚያወራው በአሁኑ ሰዓት ላይ ቅድም በቅድሙ ይሄት እየመጣ ነው ተመለሰ እና ቢኒያም ያንተን ሰው ጥራ ሰይድ እንግዲህ አንተ ተራ ነው ሰይድ የምትለው ምንድን ነው የስትራቴጂክ ጠላቶች ናቸው ነው የምትለው ፐብሊሽ ፕሮፌሰር አመሰግናለሁ ያው እኔ ቢኒያም ሆነ እኔ መንቁርቴ ነው ፈልሻታ ናቸው በእርግጥ ሻቢያ በተለይ ከፓስፖራ በኋላ ያው ወያኔ ወልዶታል ወይራስ ግን ኢንተርኔት ግን በተለይ እስከወደቀ ድረስ ያው በፖለቲካም ሆነ እንደዚሁም ደግሞ በሚያራምዱት ፖለቲካ አቋም ተመሳሳይ ሲሆን ናቸው ወይራስ ግን ከዛ በኋላ በተፈጠረ ኢኮኖሚካ ይፈጠራለ ፖለቲካ ይፈጠራለ እነዚህ ሁለት አንጃዎች የተለያዩ በሁኔታ እና ለከፋ ጸብ በጦፋ መደጋ በዛቸው እና በዚህ ጦርነት ምቶ 20,000 በላይ አካባቢ ሁለቱም አካባቢ የሞተበት ሁኔታ ናላትን የከፍተኛ ጥቅም ነበረ ሆኖም ይህ አይነት እንቅስቃሴ እነዚህ ስትራቴጂካል ጠላት መሆናቸውን የሚያሳይና ሌላው ደግሞ ሌላው የፖለቲካ እንደዚህ ደግሞ ሌላ ደግሞ በአገሩ ተቀጣሚ ሁሉ ሁለቱም በተለይ ወያኔ ሆነ ሻቢያ አንዱ አንዱን ለመጣልና አንዱ አንዱን በማጥፋት ላይ የተያዘ ስትራቴጂ ነው ይዘው ነው የሚገኙት ለዚህም ደግሞ ተንሳሪነቱ በተለይ ሻቢያ ላይ የሚደረጉ በዩናይትድ ኔሽን ሆነ ተጽዕኖዎች ወያኔ የሚቀራበሩ ናቸው ሌላ ደግሞ እንደሚታወቀው በተለይ ይሄ ለሁላችንም ግልጽ የሆነው ነገር ሻቢያ በተለይ የኢትዮጵያ ታሪካዊ ጠላቶች ውጤት ነው በመሆኑም ምናልባትም በተለይ አዲሱ በተለይ አዲስ ወያኔ አካባቢ ያሉ እንትኖች ይህን የተገነዘቡት ይመስለናል ለዛ ይመስለኛል በተለይ የአረብ አካባቢ ሀገሮች እዛ አካባቢ ታንኪ ያቀረብከው ፖይንቶች አሉ ጥሩ ፖይንት እነሱ በስትራቴጂክ ጠላቶቻችን በኢትዮጵያ ተዘጋጅተው ቦምብ ለመጣገራችን ለማዳከም የሚሰሩ ናቸው ወያኔዎችም ከዛ ነቅተው ያንን እርምጃ እየወሰዱ እንዳሉ ሞር ወደ ኢትዮጵያ እንዳዘነበሉ እንጂ ሻቢያ የኢትዮጵያ ጠላት ናት እና ወያኔ ወደ ኢትዮጵያ እንደተጠጋ አድርገን ነው የምታቀርብልን አንድ ፖይንት አለ የሞቱት አንተ 20,000 ናቸው ነው ያልከው ኢንተርናሽናል ቁጥሩ 80,000 ነው ሌሎቹ ደግሞ 120,000 ነው ታንኪ አሻር መስሎኝ ነው ጥሩ ፖይንት ነው ያቀረብከው አሁን የሳይድን ፖይንት የሚያፈርሰው ነው የምንፈልገው የሳይድን ፖይንት ጥሩ ፖይንት አለ 20,000 መስሎኝ ነው 120,000 ታየ ነቀበለዋል ሚክሮፎንህን ዝጋው ሳይድ አሁን ማን ነው አሁን ከዚህ ቀጥሎ የሚሰጠን ሚክሮፎንሽን ክፍት አድርገህ የተልጅ እጅሽን አንሺ ኦኬ ማንን ነው የምትሰጪኝ ተናገሪ ክፍት ይሁን የአንቺ ሚክሮፎን ማን ስምረት ሾልካ ያለች መስሎኝ ነበር አለች ስምረት ምንድን ነው የምትለው እነሱ ጠላቶች አይደሉም አንድ ናቸው ነው የምትለው ጨለማ ውስጥ ተቀምጣ ስምረት ያንቺ ደቂቃ ተጀመረ በሙሉ አትታይም ብርሃን ብታረጊ ጥሩ ነው በምንም አይነት አትታይም ወይ ፎቶአችሁን ዙም ውስጥ ማግባት ኃላፊነት አለባችሁ በምንም ታይተሽ አትታወቅም ጨለማ ውስጥ ነው ያለሽ ጀምሪ ድምፅሽን ከፍ አድርጊው ደግሞ አይሰማም በምንም አይነት አይሰማም ይሻላል ድምፅሽን ከፍ ካላረግሽው በጣም ደክማል እኔ የመጨረሻውን ነው የሰጠው ቀጥይ እስቲ ሳሪ ዛገራ ብሏል እና ወነት የኢትዮጵያ ደጋ
የኢትዮጵያን አንድነት የሚፈልግ ሆኖ ቢሆን ኖሮ እነዛን የኦፖዚሽን በዘር የመከፋፈል ነገር አይታይበትም ነበር። ምንድነው እያደረጉ ያሉት ግን እነሱ እነዛ አገራቶች እያስታጠቁ ያላቸው ለኢትዮጵያ ኦፖዚሽን ወያኔ መንግስት እንጥላለን የሚሉት በየጊዜው በዘር እየከፋፈሉ ጥሩ ነገር እንዳያመጡ ማለት እንዳይታገሉ እያደረጓቸው ነው። በዚህም በኩል ደግሞ የወያኔ መንግስት እንደዚህ አይነት ነገር ነው የሚያደርገው፣ የዘር መከፋፈል ኦፖዚሽኖችን የማዳከም ነገር እና ሁለቱም አንዱ ያለ አንዱ መኖር ኤርትራ መኖር ኢትዮጵያ መውጣት ኤርትራ መኖር ዋስትና አይሰጣትም። ስለዚህ ይህን ነው የምለው። እነሱ እጅና ጓንት ናቸው። የኤርትራ መኖር እና የኢትዮጵያ መኖር የሚያስፈልገው ሁለቱ በእጃዙ ድርጅቶችን በማዘጋጀት እንዳይዘልቁ በዘር ከፋፍለው። እርግጥ አፋሮችንም ኢትዮጵያ ውስጥ ከፋፍለዋል፣ እዛም ከፋፍለዋል ነው የምትይው። ይህን አንቺ ፖይንት ግን ድምፅሽ አሁን መጥቷል፣ ፊትሽ ግን አይታይም። እሱ እንድታሸሽ ጋብዝሻለን። አንቺ የማይራሄድ ልጅ ነች ስምረት፣ ጥሩ ነው ያቀረብ። አንቺ ስምረት አሁን እንትና ወንድማችን ደግሞ ቢኒ ማንንም ስም ሚክሮፎን ክፍት ይሁን። ማንን ተራለ ተህ መሐመድ ተራለ መሐመድ አለ እንደ ለመሆኑ ጥላል የለም አለ ሞ አለ ደግሞ ሸል ከሄድክ መስሎ የፈርት ይህን ክርክር ጸፈርታ ቀጥል ሞ አመሰግናለሁ። እነዚህ ሁለት ወያኔና ሻቢያ በደላቸውና ግፋቸው እጅግ በጣም በስቶን ባይናችን የምናየው ነገር እንድንጠራጠር እያደረጉ ነው እንጂ ስትራቴጂካል ጠላት ለመሆናቸው በጣም ብዙ ማስረጃዎች ተጣሉበት ከተባለው አይሰማም። ሰማን እንጂ ቀጥል፣ ባይሰማን ነግርህ ነበር። ተጣሉበት ከሚባለው 1990 ወይም 98 የባድመ ጦርነት ራሱ ኢሚዲየት ኮዝ እንጂ ሜን ኮዝ አልነበረም። ሜን ኮዛቸው ኖርማሊ የገንዘብ መለወጥ እንጂ ኢኮኖሚካል ኮዝ ነበረው። ሁለተኛ የኢንፈሪሪቲ ስፔር ኮምፕሌክስ በራሳቸው ነበር። እነዚህን ሁሉ ነገሮች ይዘው ወደ መቶ ምናምን ሺህ ሰው ወዳለ ከበጦርነት ይገቡ ከጦርነቱ ህወሓት 93 ላይ ሲፈረካከሽ ያጨቃጨቃቸው ነገር አንደኛ ግሩፕ በዲፕሎማሲ ንግዳቸው፣ ሌላኛው ግሩፕ ደግሞ አስመራ ደስ የሚ ህወሓት ራሱ ያፈረካከሽ ጦርነት ተነሳ እንጂ እነዚህ ሰዎች የደገፋቸው በዛ ላይ በውስጣቸውም አልነበረም። ግን የሚሰሩት ስራ በጣም እጅግ በጣም እየከፋ ሲመጣ ነው ወደ ምናየው ነገር እያጠራጠረ። አሁን ተቃዋሚዎቻቸውን በኤርትራ ያለው ኢትዮጵያ ተቃዋሚዎች ኤርትራ በደንብ የማደግፈው ኢትዮጵያ ሁልጊዜ ጥሩ ከሆኑ ኤርትራ መመለስ ፍላጎት አለባቸው ወይም ደግሞ አሰብን ቢያንስ ይመልሱብኛል የሚል ስጋት ስላለበት ሻዕቢያ ለኢትዮጵያ ደጋፊዎች ጥሩ ድጋፍ አይሰጥም እንጂ ለነሆነ ያሉ ብሔርተኞች እኮ ከሌሎቹ የተሻለ ድጋፍ እንደሚሰጥ እኮ አብረን ያየነው ነገር ነው። ሌላው ደግሞ አናቀብር በእውነቱ አንድ ሰዓት አንድ ደቂቃ ከ25-26 በቂ አይደለም። ፖይንታችን ለመዘርጋት ከፈለግን ጥሩ ነው ያቀረብካችን ፖይንት። የስትራቴጂክ ጠላት ስለሆኑ በማይገባ ነገር ትንሽ በሽንክ ነገር ተኮራርፈው ብውሎ ጦርነት እንደገቡ ነው የምትነግረን። አጥጋቢ ባልሆነ በደካማ ፖይንቱን ዝም ብሎ ይሄ የማያገባ ነገር ነው የገቡ። የታክቲክ ቢሆኑ ኖሮ በዚያ አይጣሉም፣ በዲፕሎማሲ ይፈቱታል ነው ምትለው። አንድ ትልቅ ፖይንት ነው ያቀረብከው። ሌላ ትንሽ አንከስ ያለብን ምንድን ነው፣ ሻዕቢያ የምታሰለጥነው በደንብ አድርጋ ማታሰጥ ተመልሰው ኢትዮጵያውያን ኢትዮጵያ ሄደው እንደ ተመልሰው ወቅታዊ ማሰብና ማሳዋን አጣለውን እኔ ያደክሙኛል ብላ ስላሰበች እሱም ያሳየው ጠላት እንዳልሆኑ በእጃዝን እንዳይወጡ ነፃ እንዳይወጡ ለኢትዮጵያውያኖችን በሙሉ ልቡ እንደማይረዳ ነው የምታሳየው። እና ጠላት ስለሆኑ ጠላቱን ጥሩ አድርጎ ያረዳም ነው የምትለው። ለጠላት የአንገት በላይ ድጋፍ ነው እንጂ እንዳይጠላጥራው እንዳይበላ ግፋው ነው። እንደዚህ አይነት ነው ጥሩ ፖይንት ነው ያቀረብከው። ፖይንት ያከራክራል ሞንደል ማድግ ፖይንት በመቀልበስ አሪፍ ነህ። እኔ ደግሞ ሄደሃል መስሎኝ ነበር። ለካ አለ ጥሩ ፖይንት አግኝተሃል። አሁን ደግሞ ማሸነፍ ያለባት ራሄል ናት። ራሄል ማንን ነው የምጠራ? የሁሉ ለእኛ እውቀትና ትምህርት ምስ ማንን ጠራሽ? ምዕራፍ ትደበቅ መጣለች። እኔ ደግሞ አለች ምዕራፍ ብዙ ጊዜ ቪዲዮዋን ዘግታ ስለምትደበቅ ነው። ምዕራፍ ዛሬ ተዘጋጅታለች። እንዴት ናቸው ነው የምትይው? አንቺ ጠላት ናቸው ነው የምትይው ወይስ ሽርክ ናቸው? ሽርክክ ናቸው አለን። አመሰግናለሁ። ጠላት የሚመስሉ ነገር ግን ጠላት ያልሆኑ ህዝቦች ናቸው። ህዝቦችን አይደለም አመራሮችን ነው። ህዝብና ህዝብ ጠላት አይደሉም፣ አመራሪዎችን ነው። ህዝቡ ሳይሆን አመራር ላይ ያሉት ናቸው ነው። ምክንያቱም
ከተማ መሰረታቸው እንኳን ስናይ ስልጣን እንዲይዙ በ1974 ጀምሮ ይረዷቸው የነበሩት እነ ወያኔም የሻዕቢያ መንግስት ነበረ። በተጨማሪ ደግሞ በ1990 በተደረገው ጦርነት ላይ የኤርትራ ጦርነት ላይ ስልጣን ተገንጥለው ራሳቸው እንዲያስተዳድሩ አመቻችተውላቸው ነበረ። ከዚህ በፊት በተማርነውም ትምህርት እንዲሁም ደግሞ ከታሪክ እንደምንረዳ ማለት ነው። ከዚህ በተጨማሪ ደግሞ በብለድ የተያዙ ስለሆኑ መቼም ቢሆን ጠላት ሊሆኑ አይችሉም። ምን አርጉመንትሽ? ይሰማል? አዎ በደምብ ጨራሽ። ሌላ ደግሞ ሰይድ ያለው ጦርነቱ ምንም ጠላትነታቸውን የሚያመለክት አይደለም። ያ ሁሉ ህዝብ አለቀ፣ ነገር ግን ምንም የተጠቀመ የለም። ምክንያቱም ወደብ ተወስዶብናል፣ ምንም ተጠቃሚ አልነበርም። ይልቅንስ ቦታ ተከፋፍለው በዲክታተርሽፕ እየመሩ ነው ያሉት። ለማንም የጠቀመ ነገር አልሰሩም። ወዳጅ ናቸው፣ እድሜያቸውን እየረዘሙ በዲክታተርሽፕ ይቀጥላሉ። ታንኪ አሁን መጀመሪያ 74 ምት ይሁን ወያኔ ተመጣጣ 74 በፈረንጆች ነው ወይስ በኢትዮጵያ አቆጣጥ? 74 በፈረንጆች ነው። 75 ነው እሱን እንድታስተካክል። 75 በፌብሩዋሪ 19 ዝላቻል ስለት አመተ ምህረቱን ተሰሳች። በአስመራ ጦርነት በኋላ ኢትዮጵያን ለመጉዳት ሻዕቢያ እንደመሰረታቸው ሱላችን እናቃለን። በሱ ያመጣሽው ፖይንቱ ታፍ ነው፣ ታሪካዊ ፖይንት ነው ያመጣሽው። ጦርነቱን ቢገቡ በከንቱ ላይ ኢትዮጵያ ተጠቀመችበት ጉዳይ የለም። ለነሱ ድራማ ነው። ሁለቱ ተቆጣጣን ያልሽ ጥሩ ፖይንት አለሽ። አመንትቱን በስተቀር ጥሩ ፖይንት አቅርበሻል። ባለፈው ተመረሹ ነበር ያን ቀኑ እንዳትሰለች እየጠበቅን ያው እንደ ወትሮ ጠንካራ መልሰጥ እየሰጠሽ ነው። አንቺ እንደቆፈስ ጥሩ ፖይንት አለሽ። እናመሰግንሻለን። አሁን ሞ ያንን ማፍረስ አለ ሚክሮፎንሽን ልዘጊ ጋብዝሻለሁ። ሚዩት ዘግቼዋለሁ። ሞ ማን ነው እንተና? ቢኒ ማን ነው? ተኛህ እንዴ? እንቅልፍ ይዞህ ሄደ? ማን ነው ጠራለህ? ጊዜ እኮ እየሄደ ነው። ገረመውን ስጠራ ቀስ ብለህ ነው የምጠራው። እሱም ቀስ ብሎ ስለሚናገር እንደ ጭቃሹም የት ሄደ? ጭቃሹም ገረመው፣ ጭቃሹም ገረ አባ ገርግር። አሁን እንዴት አድርገህ ነው የምታድነው ቢኒያም? እንግዲህ ስትራቴጂካል ጠላቶች ናቸው የምልበት ምክንያት አንደኛው ምንድን ነው፣ የኤርትራ ከእናት ሀገሯ ኢትዮጵያ ከተገነጠች በኋላ በርካታ በተለይ የሻዕቢያ አገዛዝ ለምዕራባውያን ተገዢ ባለመሆኑ በርካታ ኤርትራውያን ስደት ወጣቶች ኤርትራ እንዲወጡ እና ወደ ኢትዮጵያ እንዲገቡ ወደ አውሮፓም ሲመጡ በቀላል ወረቀት የሚያገኙበት መንገድ በመፈጠሩ በርካታ ወጣቶች ከኤርትራ ተሰደው በአሁኑ ሰዓት ኤርትራ ያለ ወጣት የቀረችበት ሁኔታ እንዳለ እና በአሁኑ ሰዓትም የኢትዮጵያ መንግስት ወይም ደግሞ ህወሓት ከምዕራባውያን ጋር በመሆን የኢንዱስትሪ መንደሮችን መክፈት ከ50% በላይ የሚሆኑ ኤርትራ ስደተኞች በዛንት ውስጥ እንዲሰሩ ተደርጎ በአሁኑ ሰዓት የተለያዩ ጊዜ የሚደረጉት ሳንክሽኖች የኢሳያስን መንግስት ማንበርከክ ባለመቻሉ በቅርቡ የኢትዮጵያ መንግስት ህወሓት በኤርትራ ላይ ያለው አዲስ አቋሙ ይፋ እንደሚያደርግ እና ይህም ይፋ የሚያደርገው አቋም ኢትዮጵያ የሽግግር መንግስት አሻንጉሊት የሆነ ምዕራባውያን ታዛዥ የሆነ የሽግግር መንግስት ኢትዮጵያ ውስጥ በማቋቋም ከምዕራባውያን ጋር በመሆን የኢሳያስን መንግስት ለመጣል ያቀዱ ትክክል እንዳለና ይህንም የህወሓት ኢህአዴግ ስርዓት አዲስ አቋም በኤርትራ መንግስት ያለውን አቋም በቅርቡ እንደሚያሳውቅ ይፋ አድርጓል። ይህም ምንድን ነው? ኢሳያስን ከስልጣን በማስወገድ አሻንጉሊት መንግስት ለመዋል ታዘዥ። አለቀ እኮ አለቀ እኮ አባ ግርግር። ደቂቃ አንድ ከ26 ደቂቃ። አሁን አንተ የምትለን ሚስጥር አለ፣ ከባድ የሆነ ሚስጥር አለ። ይህም ስትራቴጂ ወያኔ በቅድሙ ያወጣልናል። ሻዕቢያን ሰብሮ ሁለቱን ሀገሮች እንደ ድሮ አንድ አድርጎ የሚሰራ አሻንጉሊት መንግስት ይፈጠራል ነው የምትለው? አዎ፣ ለምዕራባውያን ልክ እንደ አይ መልስ እንድትሰጠኝ አለ። ጨረስክ እኮ ጨረስክ እኮ ሚክሮፎን። አንተ የምትለውን አናላይዝ እያደረግኩ ነው። ሚክሮፎንን ዝጋው። ምክንያቱም ያንተ ምንድን ነው አርጉመንት? ታክቲካል ስትራቴጂካል ጠላት ስለሆነ ሻዕቢያን
ክራሽ ለማድረግ ወያኔ እንደተዘጋጀ ነው የሚነግረን። ሚስጥሩን ገና በአደባባይ ይፋ አልሆነም። ወደፊት ያልሆነ ነው አርጉመንቱ። ይሄ ሂፖቴቲካል ነው፣ ሃይፖቴቲካል ነው። ወደፊት ሲወጣ ገረመውን ኮንፈርም ያደረግልን አልገረመው። ዛሬ ተናገረው ሃይፖቴሲስ ወስደን ፖይንት እንሰጠዋለን። አዲስ ኢለመንት ነው ያመጣው። እስከመጣ ድረስ ጥሩ ፖይንት ያሰጠዋል። ግን በአይነ ቁራኛ እየጠበቅን ነው እኛም ይህንን ነገር ይሆናል ብለን አይሆንም ብለን ወደፊት ነው የምናየው። የእሱን ሃይፖቴሲስ ይህን የሚያፈርስ ከረሀይል እየጠበቅን ነው። አንቺ ደርስ አንቺ ማነው? የረሀይል ልጆች በሙሉ ተጨረሱ። ጽጌ ተናገረች። ዮርዳኖስስ? እስክንድር ዮርድ አልገባችም? አይ እንደ ቀለማ ሆነች፣ የውሃ ሽታ ሆነች። ዮርዳኖስ ወንዝ ነው፣ ደረቀች ዮርዳኖስ። ታንኪዩ። አሁን ከዛኛው ወገን የቀረሰዋለ ይመስለኛል። አንቺ ዳብል እንሰጥሻለን፣ ዳብል ራሄል ባላንሳቱ ለማድረግ ምክንያቱም ከዛኛው ወገን አቢት ህኩ ይቀራል፣ ፍትህ ይቀራል። ነቢዩ ዳግማ የመጡ እንደሆነ ዛሬ መጣ አይመስለኝም። ስለዚህ ራሄል ሁለተኛ እንጋብዛለን። ቆይተን ራሄል ዳግማዊት ሰከንድ። እሺ አንቺ ፈንታ ነው ያለችሽ፣ አንድ ደቂቃ ነው። ሁለተኛ የራሄል በመሆን ነው የምትናገር፣ ቁጥርሽ ከነሱ ስላነስ። አሁን እየተወራ ያለው ነገር ሁላ ፕሮፓጋንዳ ነው ብለን ነው የምናምነው። ምክንያቱም አሁን ወያኔና ታቢያ እያደረጉ ያሉት ነገር ምንድን ነው? ማስመሰል ስራ ነው እየሰራችሁ ለማንኛውም ሰው ትክክል ነው ብሎ እንዲያምን በሚያደርግ መልኩ ማለት ነው። ያ ሁላ ሰው ተጨፈጨፈ፣ በ120 ተቆጠረም፣ በ80 ተቆጠረ፣ በእኛ በኩል 80 ከነሱ በኩል በጣም ፈስ ይባላል። ያ ሁላ ህዝብ ያለቀበት ጦርነት ግን ምን አፈራ ነው ጥያቄው? ምንም አላፈራ። ሁሉም ነገር እንደነበረ አሁንም የቦርደር ዲስፒዩት ቴንሽን እንዳለ ነው ያለው። ስለዚህ ይሄ የሚያመለክተው ማስመሰል ነው ያሉ። ከዛ ግን ጠላት መስለው በመገኘት የሁለቱን ሀገሮች ተቃዋሚ ሊሆን የሚችል ፖቴንሻል አካል ሲመጣ ና ብለው እጃቸውን ዘርግተው እየተቀበሉ ከዛ ግን ራሱ ተራርቶ ዲስትራክት አድርጎ ምንም አይነት አቋም የሌለው አቅም የሌለው አድርገው አፈራርሰው መላክ ነው ያሉ። ምሳሌ መጥቀስ እንችላለን። ለምሳሌ እውነት ኤርትራ ውስጥ ከገባ ስንት ዘመን ነው? ግን ይሄ ነው የሚባል ነጥብ እንደውም ያሉትን ወታደሮች ቁጥር እንደቀነሰ ነው እየሰማን ያለ ነው። ምንም የሌለው ፍሪፕል የሆነ ነገር አድርገው ያስቀምጡት። እኛንም ማየት ይቻላል። የእኛም ድርጅት እዛ ነበረ። ግንቦት ሰባትን ማየት እንችላለን። የተለያዩ ድርጅቶችን መጥቀስ እንችላለን። እና እነሱ እንደውም ይሄኛውን ሊቃወም የሚችል አቅም ያለው አካል ሲመጣ እነሱ እያስመሰሉ አሁን ቅድም ገረመው ያለውን ነው ፕሮፓጋንዳ ምት አይደለም። ደፍረች ተናገር እንጂ አትፍሬ፣ ጉሮሮሽን ዘንዳ ያዝሽም ነፃ ቦታ ነው ያለ ነው። እና ፕሮፓጋንዳ ብለ ያንን ምክንያቱም እስካሁን ያላየነው ነገር ስለሆነ የወያኔና እኛን ህዝቡን ለማረጋጋት የሚጠው ፕሮፓጋንዳ ነው ብለሽ ፖይንት አምጥተሻል። ያቀረብሻቸው በቪዲዮዎችም ተመርኩዘሽ የሰጠሻቸው በአይናችን የምናያቸው እነኚህ በሁለቱ ወገን እየተሰማሩ ያሉትን የነፃ አውጪ ግንባሮች የተንኮላሹ የሞት ያልሽው ፖይንት ያሰጥሻል። ጥሩ ፖይንት ሪፖይንት እናያናለሽ። ጥሩ ፖይንት አምጥተሽ ዳግማዊ ራሄል፣ አሁን ከዛ የቀሩ ሰዎች አሉ። ፍትህ አለ። ዳግማዊ ነቢይ አልመጣም። አቤ አለ። ከለማን ነው የምትሰጠው? አሁን ለፍትህ ነው ወይ ስለ አቤ? ፍትህ የት ሄደ? እጅህን አንሳ። አንስታል። ፍጹም ደግሞ ፍጹም አለ። ወጣሁ በኋላ ግሩፕስ ነው። ኦኬ ፍትህ፣ አንተ ከየት ወገን? እነኚህ ዘመዳሞች አይደሉም? አብራራ። ደቂቃ ተጀመረ። ፍትህ አብንጀም። አዎ እሺ ፖለቲካ ማን ነው? ሻቢያና ወያኔ ስትራቴጂክ ነው የሚናቸው የምንለው፣ አንደኛ ያው ተጠቅሷል፣ ትልቅ ጦርነት አካሂደዋል። ስቲል ነው ሁለቱም ድንበር ላይ ብዙ ወታደር አስፍሮ ነው የሚገኙት። ሌላው ደግሞ እስካሁን ምንም አይነት የዲፕሎማሲ ግንኙነት የሌላቸው ሀገሮች ናቸው። ይሄ አንድ ራሱ አመላካች ነው። ኢኮኖሚካሊ ብንመጣ ምንም አይነት የንግድ ትስስር የሚያደርጉ ሀገሮች አይደሉም። ሶስተኛ ደግሞ
በብዛት የኤርትራ ስደተኞች ወደ ኢትዮጵያ እየገቡ ነው። ያ ማለት በራሱ በሰዓቱ ላይ በሻቢያ ሰዓት ላይ ትንቅ የሚያመጣው ዲስትራክሽን አለ ማለት ነው። ህዝቡን እያፈናቀለ ነው እና ያ በራሱ በእንትን የሚያመጣው ያው ደግሞ አይዞት የሚደረግ ለምሳሌ አልሸባብ በአሜሪካ መንግስት እንደ አሸባሪ የተመዘገበ ድርጅት ነው። ያን ይረዳል እያለ በየጊዜው ነው እኛ መንግስት አይዞሌት ከአለም እንትን ጋር አይዞሌት ለማድረግ ብዙ ስራዎችን እየሰራ ያለው እነዚህ ነው ለመጥቀስ ፈልጌ። ጥሩ ነው። አሁን ያቀረብከው ፖይንቶች አሉ የምታቀርባቸው ፖይንቶች። መጀመሪያ በላይ የሚታየው ነው። በላይ ያ ሁሉኛ በላይ የሚታየው አንደኛ ቦርደር ዘግተው ስልክም ከኤርትራና ኢትዮጵያ መገናኘት ከኤርትራ ወደ ኢትዮጵያ መደወል አይቻልም። ወደ ውስጥ ነው መደወል የሚታየው። ድንበሩ ተዘግቶ ብዙ ሺህ ወታደሮች በሁለቱ ድንበሮች መሀል በሆነ ይሄ በአይን የሚታይ ነው። በስትራቴጂክ ፈረንጆችን በውጭ ያለ ሰው የሚያየው የጦርነት ሊምቦ ውስጥ ያሉ ነው። ጥሩ ፖይንት ነው ያቀረብከው። አቋም ግን ግሩፕ ቆመ አቋም ሆነ እየተከራከርክ ነው። በዛ በውጭ በምናየው ፖይንት ትክክል ነው። ምክንያቱም ኒውትራል በሆነ መንገድ ለማየት እየሞከርን ነው። ፍትህ ስልፖና ናለ ጥሩ መልሰሃል። በአንተ ያለህን የራስህን አቋም በመከራከር አሁን የቀረ አሁን ራሄል ደግሞ አንድ ሰው ያስፈልጋታል። ራሄል ዳግማዊ ለሌላ ሰው ዳግማዊት የምትሰጪው ሰው እንዳለ እንዲከራከርልሽ ስጪ። ቁጥራችሁ ለእነሱ አብይ ስለሚቀር አንድ ሰው ሌላ ደግመሽ ጥሪ። አንቺ ተናግረሻል። ለሌላ ሰው ሰጪ ጥሩ ነው። ስምረት ስምረት ነብሯ ግን ስምረት ነብሯ ፊት አንዳይታ ተሸሽጋ ነው የምትቀመጥ። የት ደረሰች አለች ለመሆኑ? አለች አሁን ስትታያለች። ኦኬ በመጨረሻ ትታይ ጀመረ። ኦኬ ሳምራዊት እንዴት ነው አሁን? እስኪ አሁን ነው ጨለማ ነው ፊትሽ አይታይም፣ ብዙ ብርሃን የለም። ቀጥይ አለቀ። ደቂቃ ይቀ ፖይንት ያስቀንሳ አለቀ ሲባል ስትቀጥይ ኃይለኛ እንደሆን ሻቃለሁ። ሆኖም ግን አትታይም እስካሁን ድረስ። ያቀረብሻቸው ፖይንቶች አሉ። ቅድማው ፍትህ ካቀረበ ፖይንት ሻቢያና ወያኔ የሚሰሩት ድራማ ነው። በዛ ቦታም ሲደረግ ዶሮን ሲያጣልባት በመጫኛ ጣሏት እንደሚባለው ድራማ ነው የሚጫወቱት እንጂ እነሱ አንድ ናቸው። የገረመው ሃይፖቴሲስን መላምቱ ስራ መጨረሻ ወደ ቲዮሪ አይለወጥም ነው የምትይው። ጥሩ ነው። እንትን ለማድረግ ሞክረሻል፣ ሙከራ ነው ያደረግሽው። አንዳንድ ፖይንቶችሽን በማሳየት በሁለቱ መካከል ፍትህ ማሳይቷል። አሁን በዛኛው ግሩፕ ውስጥ ስምረት ዳግማዊ አሁን ዮርዲን መጣልሻለች። አሁን ከዛኛው ግሩፕ ሰው ያስፈልገናል። ቢኒ ማን ነው የቀረኸው? አቤ ልጅም ሲጠራው አቤ ነው የሚለው። እሺ አመሰግናለሁ። እኔ ኢትዮጵያና ኤርትራ ገዢዎች ጠላቶች ናቸው ብዬ ነው የምከራከር ከግሩፔ ጋር። እንግዲህ ኢትዮጵያና ኤርትራ በሰማንያዎቹ ውስጥ ላይ ነው ድንበራቸውን ተካፍለው የተለያዩ
strategic ነው ማለት ግዩ ያለው ይመስላል በባድማ ጦርነት የተካሄደው የነበረው በሁለቱ ኢንተረስታቸው የነበረው ሰፋ ያለ ነገር ላይ ነው እና ያ strategical የምንለው ነገር ከዛሁን ከዛ ጦርነት በኋላ ያ ነገር ወጥቷል እነዛ አሁን እርስ በርሳቸው ሁለቱ በየግላቸው ነው እየተንቀሳቀሱ ያሉት እና ምንድነው የሚያደርጉት እነሱ አንደኛው እንዲኖር አንደኛው መደገፍ ይፋ መደገፍ አይችልም እና ማድረግ ያለው የሚችሉት ግን ያንን መንግስት ሊያወርድ የሚችል ወይንም ያንን ሊያዳክም የሚችለው ነገር ማበረታታት እንዳይበረታታ ማድረግ ነው እና በተለያየ ጊዜ የተለያየ እንቅስቃሴዎች ማድረግ ነው አሁን ለምሳሌ በኢትዮጵያ በተለያየ ክልል ውስጥ የሚደረገውን ጥቃት ምናምን የሻቢያ መንግስት አሁን በጋምቤላ ላይ የተደረገውን በሌላ በኩል የተደረገውን እየደገፈ እንዳለ እናያለን እና እንደዚህ አይነት ትንንሽ ነገሮች እነዚህ በመተንኮስ ኢትዮጵያ ውስጥ ሰላም እንዳይኖር እያደረገ እየሰራ ነው ያለው የሻቢያ መንግስት። በሌላ በኩል ደግሞ ወያኔ እንደምናው ገረመውን ያለውን አልስማማበትም ግን ምንድነው አሰልጥኖ ምን ብሎ የኤርትራ መንግስት አወርዳ ነው ለሱም ደህንነት አይኖርም። እነሱም በራሱ እንደ ሃይፖቴሲስ ወሰደል እኮ እነሱም በራሱ የያዙት ሃይፖቴሲስ አለ ምንድነው የትግራይ ነጻ ለማውጣት ትግራይ ነጻ ለማውጣት ደግሞ ግዴታ ኤርትራ ከኢትዮጵያ ጋር መሆን የኤርትራ ድጋፍ ያስፈልጋቸዋል። በእጃዙ እነሱ የሚጠቀም እያደረጉ ነው። የኤርትራ የኢትዮጵያ ባለስልጣን ሆኑ እኮ ኤርትራዊ ናቸው። ደቂቃ ፖይንት ያስቀንሳ አለቀ ሲባል ስትቀጥይ ኃይለኛ እንደሆን ሻቃለሁ። ሆኖም ግን ስታይ ምሳን ድረስ ያቀረብሻቸው ፖይንቶች አሉ። ቅድም አፍት ያቀረበ ፖይንት ሻቢያና ወያኔ የሚሰሩ ድራማ ነው። በዛ ቦታም ሲደረግ ዶሮ ሲያጣልባት በመጫኛ ጣላት እንደሚባለው ድራማ ነው የሚጫወቱት እንጂ እነሱ አንድ ናቸው። የገረመው ሃይፖቴሲስን መላምቱን በስራ መጨረሻ ወደ ቲዮሪ አይለወጥም ነው የምትይው። ጥሩ ነው። እንትን ለማድረግ ሞክረሻል፣ ሙከራ ነው ያደረግሽው። አንዳንድ ፖይንቶችሽን በማሳየት በሁለቱ መካከል ፍትህ ማሳይቷል። አሁን በዛኛው ግሩፕ ውስጥ ስምረት ዳግማዊ አሁን ዮርዲን መጣልሻለች። አሁን ከዛኛው ግሩፕ ሰው ያስፈልገናል። ሚኒ ማን ነው የቀረ? አቤ አለ። አቤ ልጅም ሲጠራ አቤ የሚለው እሺ፣ አመሰግናለሁ። እኔ ኢትዮጵያና ኤርትራ ገዥዎች ጠላቶች ናቸው ብዬ ነው የምከራከር ከግሩፔ ጋር። እንግዲህ ኢትዮጵያና ኤርትራ በ80ዎቹ ውስጥ ላይ ነው ድንበራቸውን ተካፍለው የተለያዩት። ኢትዮጵያና ኤርትራውያን ወደ የሀገራቸው የተመላለሱበት በዛን ሰዓት ነው። እንግዲህ ጠላቶች ናቸው የምንለው ከዚህ ጀምረን ነው። ኢትዮጵያ የነበረው ወደ ኤርትራ፣ ኤርትራ የነበረው ወደ ኢትዮጵያ ሲመላለስ ነው ጠላትነታቸው የተጀመረው። እንግዲህ ኢትዮጵያና ኤርትራ በ1990ዎቹ ላይ ጦርነት ነው የተፋፋመው። የሞቱት ደግሞ በጣም ብዙ ሰዎች ናቸው የሞቱት። በዛ ሰዓት ላይ ብዙ ወጣቶች ናቸው የሞቱት ከሁለቱም ወገኖች። ወጣቶችም ሆነ የኛ ወጣቶችም ሆነ የነሱም ወጣቶች ከብዙ ሺህ ናቸው የሞቱት። ከ1990 የተጀመረው ጦርነት እስከ 1993 የጦርነቱ ፍጻሜ አግኝቷል። እስካሁን ግን በሁለቱም ሀገራት ምክንያት ምንም እልባቶች የተገኘበት ነገር የለም እስካሁን። ሁለቱም ወይ አንቺ ጀምሪ ወይ አንቺ ልጀምር እየተባባሉ ነው ያሉት እና እልባት እስካሁን ሁለቱም እንትን አላሉም። የምንለው በስምረት ደግሞ ከዚህ ከእንትን የተናገረችው አለ እዚህ ጋር ስምረት በባድሜ የተደረገውን ጦርነት አሁን አንቺ ወደኛ ጋር እየመጣሽ ነው ማለት ነው። ማለትም በባድሜ በካፊ ባብ ጠላቶች ነበሩ፣ አሁን ግን ጠላቶች አይደሉም ብለሽ ነው የተናገርሽው። አሁንም ያንኛው የሁለቱም እንትን አልተለየም፣ በመሃል ላይ ነው ያሉት። እሺ
አንደኛ አስተቃቀል ስሜታዊ በመሆኑ ደስ ይላል። ስሜት ይጨመር የቶስ ከዛ ደግሞ አንተ አነግዶት በተማርከው በሪዮ ትሪክ ተጠቅመሃል። ሌሎችን ተጠቅመው ያሳየው በእውነቱ መካከል የነበረውን ጦርነት ለማሳየትና በአይን የሚታየውን እያሳየህን ነው። በዚህም ስምረት የተናገረችውን ስምረት ጠርሰ ለማፈስ ሞክራል። ሩቅ እንዳለ እንድትቀጥል አሁን ዮርዳኖስ ትቀራታለት የመጨረሻዋ ናት። አቤ አሀል እያመጣህ ነው ልትቀጥና ግሩፕ እንድትመራ እንጋብዛሃል። ታንኪ አቤ ሚክሮፎን ዘጋው። ዮርዴት ናት ዮርዳኖስ አለች ተብለና ቪዲዮዋን አልከፈተች አለች ዮርዳኖስ። ኦኬ ዮርዳኖስ ያንቺ አቋሙ ኤርትራ እና ሻቢያ እና ወያኔ አንድ ናቸው ነው ምለው? አዎ አንድ ናቸው ነው ምለው። እኔ አብራሪ ዮርዳኖስ እሺ አመሰግናለሁ። እኔ በተግባርም በሀሳብም አንድ ናቸው ነው ምለው። ምንም አይነት ጠላትነት የላቸውም። ሁለቱም በህዝባቸው ላይ ነው ህዝብና ህዝብ እያስፋጁ ነው የሚኖሩት። ግን እነሱ በመካከላቸው የራሳቸውን ኢንተረስት እንዳስጠበቁ ነው ያሉት። የኢትዮጵያን ህዝብም የኤርትራን ህዝብም እየገዙት ነው ያሉት እና ወዳጆች ናቸው ነው የምለው። ጨረሽ? አዎ ጨርሻለሁ። ወዳጆች ናቸው እያፋጁ በህዝብ ደም እየታጠሙ የሚቀመጡ አረመኔዎች ናቸው። አዎ የራሳቸውን ኪስ እየሞሉ የሚኖሩ ናቸው። የራሳቸውን ኑሮ አደላድለው የሚኖሩ ባለስልጣኖች ናቸው። እርስ በራሶች ወዳጆች ናቸው ነው የምለው። ታንኪ አንሰና ለሁለቱ ግሩም መደምደሚያ እንድሰጡ ጋብዛለሁ። ቅድም የተጀመረው በማን ነው? በቢኒያም ስለተጀመረ በራሄል ይጨረስ። አሁን ለራስ ተከራከሪ ራሄል። ቅድም ሰው ግሩፕ ሰው ስለጎደለ ነው ዳግማዊ የሆነ ሰው መጉደሉ አንዳንድ ጊዜ ጥሩ ነው አይደል? ሚክሮፎን ሻልተከፈት ሰሞግ ዶሎ አንዳንድ ጊዜ ይጠቅማል። እሺ ስለዚህ አሁን እንግዲህ ብዙ ነገር ተብሏል። ጆሮ ያለው መስማት ይችላል ነው የምለው። በጣም ብዙ መረጃ ሰጥተናል። እንግዲህ ለህዝብ አያስቡም። በጣም መሳሳት የሌለብን ነገር ሁለቱም ወያኔም ሆነ ሻቢያ ለህዝብ የሚያስቡ አይነት መንግስቶች አይደሉም ሲጀመር። ስለዚህ ኢትዮጵያ ማዕቀብ እንዲጣልባቸው አደረገች እንዲያደረገች ማን ነው የሚጎዳው? ህዝቡ ነው አፈሩ የሚጎዳው። ማን የተሰደደው? ህዝቡ ነው። ግን ያ ነገር አያሳስበውም ሻቢያን። ሻቢያን የሚያሳስበው እሱ በስልጣን ላይ መቆየቱ ነው። ወያኔም ልክ እንደዛው ነው። በጣም ዲክታተር ሆኖ ጨካኝ ሆኖ እየመራን ያለው እሱ እድሜውን ከማርዘም አኳያ ብቻ ነገሮችን ስለሚያይ ነው። ስለዚህ ሁል ጊዜም ህዝቡ ላይ የተለያዩ መቅሰፍቶችን እያመጡ ህዝቡን እያስጨነቁ፣ እነሱ ግን እድሜያቸውን በስልጣን ላይ ማርዘም ነው እቅዳቸው እና ያ በጣም በጣም መረሳት የሌለበት መሰረታዊ ነገር ነው። ስለዚህ መሳሳት የለብንም። የድንበር ግጭቱም ቢሆን መልሰን ያለው ነገር ነው። የድንበር ግጭት ሁልጊዜም ያላቸው ጸበኞች መስለው የሚቀመጡት ለምንድን ነው? ተቃዋሚ ናኛ ጋር ሲባል እሺ፣ አዎ እውነትም ጸበኛ ናቸው፣ እውነትም በስትራቴጂ አይስማሙም ብሎ አምኖ እነሱ ጋር መሄድ ስላለበት የተለያዩ ሾዎችን ይሰራሉ። ያ ማለት ግን ትክክለኛ ጠላት ናቸው ማለት አይደለም። ጠላት ቢሆኑ ኖሮ ይሄ ሁላ አመታት ላይ ጠላት ነን ብለው ተቀምጠው አንድ ፍሬ ያፈራ ነጥብ ያሳዩን ነበረ። ሲከፋፈሉም ጀምሮ ለምሳሌ ኢትዮጵያውያን መቼም ቢሆን እስከዛሬም ድረስ ሪግሬት የምናደርግበት የአሰብ ወደብ አለ እና ያ ወደብ ለእኛ እየተገባ እንኳን ዝም ብለው ነው የሰጧቸው። ያ ማለት በስምምነት እንዴት አድርገው ህዝቡን ዝም አስብለው እንደሚገዙ ከመጀመሪያው ጀምረው ፕላን አድርገው የተነሱበት ነገር ነው። ስትራቴጂያቸው አንድ ነው፣ ግን ታክቲካል የሆነ ኢነርሚነት ነው ያላቸው። ታንኪ። አሁን ወደ ቢኒ መደምደሚያ እንዲሰጥ ወደ ቢኒያም ሄዳለሁ። ኦኬ እሺ ፕሮፌሰር አመሰግናለሁ። በኛ ግሩፕ የሚያሳምኑ ነጥቦች እና ራሽናል የሆኑ ነጥቦች። ኦኬ እሺ አመሰግናለሁ። ብዙ የሚያሳምኑ ነጥቦች እና ራሽናል የሆኑ ነገሮችን አንስተን የተከራከር ነው። መረዳት ያለብን ፖለቲካ ነው መረዳት ያለብን፣ አምነን መቀበል አለብን። ወያኔ እና ሻቢያ በተለያየ ምክንያት መጀመሪያ አንድ ቢሆኑም አሁን በኢኮኖሚ በፖለቲካ በዛ ምክንያት አሁን ተለያይተው ጠላት ሆነዋል። ያንን አምነን መቀበል አለብን። ይሄ ደግሞ ፖለቲክስ ነው።
ሌላው ደግሞ የኢትዮጵያና ኤርትራዊን መለየት አንችልም ሻቢያና ወያኔ ማለት እንችላለን እንጂ ኢትዮጵያ ኤርትራዊ ማለት አንችልም ሁላችንም አንድ ደም ያለን ሰዎች ነን ስለዚህ ሌላው ደግሞ ያው ሁሉም ተብሏል አብዛኛው ተብሏል ሌላም ጨምረው ነገር የለኝም አመሰግናለሁ አሁን አንድ መጨረሻ ላይ ራስን አርጉመት የሚያፈርስ ነው መተናገር አንድ ናቸው ብለህ ለዛኛው አቋም እሷ ራሄል በምትለው አቋም ለይኛው የህዝቡን ሳይሆን እኛ ምናወራ የገዢው መደብ ነው አንተ ግን የእሷን አቋም ነው ያጠናከርክላት መደብ ለሚያሷ ልዩነት የላቸው ህዝቡ አንድነቱ መጥቀስ ጥሩ ነው ግን ህዝቡ አንድነትን አርጉመንቱ ህዝቡ ላይ ጥያቄ ሳይነሳ ሻቢያ ወያኔ ገዢው መደብ ነው አርጉመንታችን ነው ብዙ ፖይንት አያስቀንስብህም ግን ዳይሬክትሊ ለእሷ ሁለቱ አንድ ናቸው ስልጣን ያሉት ኦፍኮርስ አላልክም መጀመሪያ ላይ አንድ ላይ አንድ ናቸው ነው ያልኩት አሁን የተለያዩበት አሁን ጠላት ሆነዋል እያልን ያለ ነው እና የኤርትራ ህዝብ ከኢትዮጵያ ጠላት አይደለም እሱም ብለታል ያ እኛም እሱን እያልን አይደለም እኮ ኦኬ አንተ እና ስለጠቀስከው ነው ታንኪ ነው አሁን በመጨረሻ መደብ ለሚያሰጠናችሁ እንፈልጋለን ሁለቱም በጣም በጥሩ ሁኔታ አዘጋጅተው ሊንክ ያላቸውን በሰዓቱ ክላስሩም ላይ በመስጠት ማንም ደቂቃ ጊዜ ሳይወስዱ ሊንካቸውን ሰጠው ቪዲዮአቸውን ኮሌክት አድርገው ላኩ ሁለት ጥሩ መሪዎች ናቸው ራሄልና ቢኒያም በሚያስገርም ሁኔታ የመሩ ናቸው ይሁን ፖይንት ኮንሲደር ይደረግላቸዋል አካሄዳቸው አላነከሱም በጉዟቸው ስለዚህ በጣም ይኮራባቸው ሁለት እና አርበኛ ዜጋታት ናቸው አጨብጭሙላቸው በዘር በሃይማኖት በጎሳ በነገድ መፋተው እንዲቀር ጥላቻ እንዲወገድ ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ እንዳንከፋፈል በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መፋተው እንዲቀር ጥላቻ እንዲወገድ ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ እንዳንከፋፈል በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መፋተው እንዲቀር ጥላቻ እንዲወገድ ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ እንዳንከፋፈል አሰላም በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መፋተው እንዲቀር ጥላቻ እንዲወገድ ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ እንዳንከፋፈል አሰላም በዘር በሃይማኖት በጎሳ በነገድ በዘር በሃይማኖት በጎሳ በነገድ መፋተው እንዲቀር ጥላቻ እንዲወገድ ባስመሳዮች ራ በመሰሪ ተንኮል ባስመሳዮች ራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል በሉ ቃል እንግባ እንዳንከፋፈል አሰላም በዘር በሃይማኖት
Bas masau